ራስቡናቴከ ማማሳፕላ ኩራዜናቲካ እስቲ ሁላችሁ በውስታችሁ ይሄንን ቀን ያዙ። ይሄንን ቀን አስቡና ጌታ ብቻ እንዲህ ያለኝ ነው፣ ይሄን ቀን ለብዙዎቻችሁ የመታሰቢያ ቀን አድርግላችኋለሁ። በዛሬ ቀን በብዙዎቻችሁ ላይ ማነው ትላንትና የነበረው አሮጌ ህይወት ሁሉ ይነሳል፣ አዲስ ክብር ያገኛችኋል። እግዚአብሔር እንዲህ ያለሽ ነው። ምንድነው የምሰማው? እስቲ እንዲህ ከዚህ በኋላ የሐዘን ጊዜ የለቅሶ ጊዜ በቃ ልጆችን በክብር አኖራቸዋለሁ፣ ይወርሳቸዋለሁ። በቤቴ ሁለት አምልኮ አይኖርም፣ ሁለት ጌታም አይኖርም አለ ጌታ እግዚአብሔር። አሜን አሜን። አለ ቤትሽን የክብር አደርጋለሁ። አሜን። የኃይል አደርጋለሁ። አሜን። የመወስ አደርጋለሁ። አሜን። ትወርሻቸዋለሽ። አሜን አለ ጌታ እግዚአብሔር። እንደ ድንገት እየመጣ ያለው የሆነ ክሳራ መዝገብ ካሳየን በኋላ ይህንን የክሳራ መዝገብ ዘግቻለሁ አለኝ። አሜን። በአንቺ ላይ በማታውቂው ነገር ሰዎች ሁሉ ተነስቶብሻል። የስ ኢየሱስ። በተለይ ይሄ ሳምንትና ይሄ ወር አንቺ ጥሩ አይደለም። ወይኔ ደስታ አተሻል፣ ስኬት አተሻል፣ አፍ አተሻል። አንቺ በህይወትሽ ማትወጂ ምንድን ነው? ክስ አትወጂም። ከሰው ጋር መቆም አንቺ አትወጂም። ግን እምቢ ብሎ ሁሉ ጉዳይ መጥቷል አይደለም? ጌታ ግን እንዲህ ያለሽ ነው፣ አንቺ ዝም በይ፣ እኔ እፈርዳለሁ አለ። እኔ ስለ አንቺ እዋጋለሁ አለ። አሜን። እግዚአብሔር ለህዝቡ ይዋጋልና፣ እስቲ ነው ከዚህ በኋላ ይሄ ፋይል አውጭ። እዚህ ከዛ ውስጥ መቻ ተውካላ ሮጀነት ከማማሳፍላ ኮረጀነት ከ አንድ ሶስት ለጌታ ክብር ያመጣል። አንድ ሶስት ከፈርዚያን አንድ ቃል ከዚህ በኋላ አለ ጌታ እግዚአብሔር፣ ነገሮች ሁሉ አይቻለሁ፣ ተመልክቻለሁ። አሜን። ፈጽሞ ሁሉ ወደ እጅሽ ይገባል። አሜን። ደግሞ ይመልሳለሁ አለኝ። አሜን። እስቲ እንዲህ በል፣ ከአሁኑ በኋላ በል፣ ከአሁኑ በኋላ ድላ በቃኝ፣ እወጣለሁ፣ እወርሳለሁ። እኔ በል፣ እኔ ከአሁኑ በኋላ በአንድ ቦታ በአንድ ምዕራፍ አልመላለስም። በኢየሱስም አጸናውልህ። አሜን። በዛ በኩል ሜላታቱ ከራጅነት ከማሳፍራ ኩራዝነት ከ ተባሰሙለት ለጌታ ይሄ ነው የኔ ጌታ፣ ይሄ ነው አምላኬ ምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር ነው የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ ምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር ነው የወደድኩት። ይሄ ነው የኔ ጌታ። አሜን ነው ወይ? ለሰው የማይቻል እግዚአብሔር ይቻላል። እኔ ምን ወርቄ እናቴ ናት። የማማሳፕላ ኮረጀነት ከፓፓሳፕላ ኮረጀነት ከ እስቲ እንዲህ በል፣ የእናቴ ቤት አይበላም። የእናቴ ቤት አይነካም። እኔ በል፣ እኔ ግብሩን እከፍላለሁ በል። እግዚአብሔር የኔ ዳኛ፣ ትክክል እውነተኛ። እግዚአብሔር የኔ ዳኛ፣ ትክክል ኢየሱስ እውነተኛ እንደሆነ እናውቅ። እግዚአብሔር የኔ ዳኛ፣ ትክክል እውነ በዚህ ጌታ ይኮራ፣ ባንተኩ ይኮራ። ወጣው ትልቁን ተራራ ሁሉም በጉልበት እጅ ላንተ ለመዘመር ታጥዬ በአዘን መንፈስ ፈንታ ደስታን አጠገብከኝ ጌታ። ሲገርመኝ እምባዬን ማበስ አፌን ደግሞ በሳቅ ሞላ። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ። ሌላ ምን ምላሻል ኮይዛሁና እንዴ ይኸውልህ እናቴ በትልቅ ጭንቅ ውስጥ ናት። የገረመኝ ልንገርህ፣ አሁን ዛሬ እኔ ባልጸልይ
በእናቲ ላይ ያለው በሽታ እየባሰ ሌላ ችግር የመጣባት ነው ማየው። እነት ነው ትታመማለች። ትታመማለች? አንተው መታቆብ በሽታ የሷ ደም ግፊት ነው። ደም ግፊት ነው መታቆብ? አው ደም ግፊት ነው መተታመመው። ነርቭን ጭምር ነው ማየው። እነት ነው አለኝ ጌታ እንዴ አለ። እናቲ አትሞትም ማለ። አሜን። በሽታው ከሷ ይነሳል አለ። አሜን። ታሪኮይ ነው ቀይራለው አለ። አሜን። ልጅነትን እኔ አስባለው አለ። አሜን። እስቲ እንበል። እኔ እንዳንተ በለኝ። እንዳንተ ሐዋርያ ነኝ በል። ሐዋርያ ነኝ። አዎ ሐዋርያ ነኝ። እልልታ ጥምጥማ ሶምረት ሰው ፊትን አይቶ ሲፈርድ ጌታ ግን የልብ ነው ሁሉንም እንደ ስራው አይቶ ነው የሚከብ በፍርዱ አይጸጸት ለካ እንዲህ ነበር አዬ አስተዋይ ጥበበኛ እሱ ነው የኔ ዳኛ እግዚአብሔር የኔ ዳኛ ትክክል እውነተኛ እግዚአብሔር የኔ ዳኛ ትክክል እውነተኛ እውነተኛ ሰው አይሆንም ሲሉ ሰው አረገ ጌታ ጌታዬ ወገን የለው ወራጅ የለው ብሎ ሆነልኝ መከታ ጌታዬ ጌታ ጌታዬ እንዳሰቡ ሳይሆን እንዳሰበልኝ ነው ጌታ አሌሉያ አሜን። ያውሌ ለብዙ ጊዜ እግዚአብሔር አንተን አዘጋጅቷል። ለትውልድ የሚሆን ትምህርት ላንተ ሰጥቷል። በውስጥ በጣም ብዙ እውቀት ነው ማያው። ይሄን እውቀት ግን አንተ ለሰዎች ሼር ማድረግ ያውሌ የምሰማ ሰው አታሪ እንጂ ምሰማ ነገር በውስጥ ያለ በጣም ለብዙ ጊዜ ማለት ነው። አንተ ራስህ ማለት ነው ለብዙ ጊዜ ከጌታ በሚታገኘው ምሪት መስጠት ማለት ነው በቂ የሆነ ትምህርት በውስጥ ያለ በጣም ይሄን ግን እውቀት ማለት ነው ለትውልድ ሁሉ ሼር ለማድረግ የምሰማ ሰው አንተ አታ እውነት ነው። እግዚአብሔር እንዲህ ብሎኛል ከዚህ በኋላ አለ አሜን ነጮች አንተ ይሰማሉ አሜን ጥቁሮች ይሰማሉ አሜን ያልተማረ ይሰማል አሜን ሁሉ ሰው አንተ ይሰማል አሜን። እጅ ዘርጋና ከዚህ ማታ ጀምሮ በል ከዚህ ማታ ጀምሮ ያበሎ ቻው ያበሎ ሰው ሀ ያበሎ ሰው ቻው ብለሃል እነበል እኔ ሰው ሁሉ እንደ ነቢይ ፍሬው እንዴት እንደዚህ ሆነ ፍሬው እንዴት እንደዚህ ሆነ ፍሬው እንደ ነቢይ በል ነቢይ እንዴት እንደዚህ ሆነ እስከሚባል ድረስ እግዚአብሔር በኔ ላይ ክብሩን ያመጣል ሃሌሉያ ጌፋራዲያ ሴኬቬኒያ ሃሌሉያ አሜን። ጌታ እንዲህ አለ አንተ አትመለስም አሜን በዚሁ ትጸናለህ አሜን ነገሪ መልካም ይሆናል አሜን ራእይ የበዛ ይሆናል አሜን ታሪክ ሙሉ ይቀየራል አሜን ለብዙ ሰዎች መታሰቢያ አደርጋለሁ አሜን በክብር ትመለሳለህ አሜን ሃሌሉያ አሜን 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 አሜን። እስቲ እንበልሲ በኃይል አገለግላለሁ ደግሞ አንተ ሁሌ እንዲህ ነው የምትለው እግዚአብሔር ሆይ ይህ ራእይ እስከት ነው የሚጓዘው አሁን ደሞ ምንድን ነው ማድረግ ያለብኝ? ከዚህ ቀጥ ያለው ስቴፕ ምንድን ነው? እውነት ነው። አሸናፊን ታቃለህ? አዎ አቀዋለሁ። ምን ነው? ጓደኛዬ። አንተ በደንብ አላወቅም። አሸናፊ የሚባለው ማን ነው? ሰለሞን። አዎ ሰለሞን። ምን ነው? እኔ ማስተምረው ልጅ ሀ? መንፈሳዊ እኔ ማስተምረው ምጸልይለት ልጅ ለሱልኝ ያለ? አዎ ጸልይ ያለ? ሰለሞን የጸሎት ርስ ይዤ መጥቻለሁ። ስለሱ ይሄ እኔ ምለው ልጅ አይደል ነው? ውጪ ነው ያለው። ምን እንዲሆን? እንዲስተካከል በምን ዙሪያ እንዲስተካከል? ሚስቱ ናት የጸሎት ርስ የሰጠችኝ። ማ ምህረት? አዎ ምህረት ናት። ክብር ስሙ ለጌታ ክብር ጌታዬ ክብር አባባ ጠላቴ ዛሬ ግራ ይገባ አረካይ ያለው ይማንነቴ አንተን ሳመልከ እልልታ ጥምጥማ ሲመኝ አለ ጌታ ጣልቃ ይገባሉ አለ። አሜን። ያን ብቻ አይደለም በእነሱ ማለት የሆነ ሰው ነው ማያው። ኪሩቤል የት ናቸው እነሱ ያለው? አውስትራሊያ ያሉ ማለት ነው። የእሷ ልጅ ነው ወንድ ልጅ የእሷ ልጅ። አሁንም ለባለቤቷና ለልጇ ነው የጸለየው። ማኑ ስሙ ኪሩቤል ሜቻታኮ በቤታቹ ፈውስ ሆኗል። አሜን አትልም? አሜን። ገበየው ምን ነው? ቆይ እኔ ነው አባቴ ነው። ስንታዮስ? ወንድሜ ነው። ስንታዮ? አዎ። መሐመድስ? ወንድሜ ነው። ብሩክስ? ወንድሜ ነው። እህቴ ናት። አብጊያስ? የእህቴ ልጅ ናት። ክብር
ነው ብዬ ላደም ዘመሬ ማን ነው ሚከራከር ማን ነው ሚለው ቀሬ ማን ነው ሚለው ቀሬ ጨብጨባ እልልታ ይሰማና ይወራ የጌታዬ ሥራ ይወራ የአምላክ ይወራ ይወራ የጌታዬ ሥራ ይወራ እስቲ ሽምሸባ ካላችሁ ዝቅ በልና ሰው ዝም ብል ይከራከራል ጌታን ለማምለክ ቅርጽ ያወጣጣል አንዱ እንዲህ ነው ሲል ሌላው እንዲያ ሌላ አምልኮ ለጌታ ነው ሰው ምን ነክቶታል በመንፈስ ይሁን እንጂ አባቴ ተቀብሎታል የኔ ጌታ ተቀብሎታል ኢየሱስ ተቀብሎታል ጩኸት ይሰማና ክብር ጌትዬ ክብር አባባ ጠላቴ ዛሬ ግራ ይገባ አረካ እያለ ይማንነቴ አንተን ሳመልክ ሽምሸባ ካላችሁ ዝቅ በልና ይሄ ነው የኔ ጌታ ይሄ ነው አምላኬ የምለው ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት ይሄ ነው የኔ ጌታ ይሄ ነው አምላኬ የምለው ይሄ ነው ደግ ቸር ያልኩት እግዚአብሔር ዝቅ በልና ይሄ ነው የኔ ጌታ ይሄ ነው አምላኬ የምለው ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት እግዚአብሔር የኔ ዳኛ ትክክል እውነተኛ እውነተኛ እግዚአብሔር የኔ ዳኛ ትክክል እውነተኛ እውነተኛ